ያላችሁ ኢንሻአላ። እና ወዳጆቼ ዛሬ ይዤላችሁ የመጣሁት ስለ ፋሲካ ነው። ግን እኔ ጥያቄ ነው ያለኝና ፋሲካ ምን አጠፋች? ማለት ምን ሌላ እንደዚህ እንትን የሚባል ነገር ምን አደረገች? ማለት በቃ ሰው ይሁሉ የሚላት ለምን ይመስላችኋል? ማለት እኔ አላቅም። በጣም ነው የምወዳት፣ በጣም ነው የማከብራት። ማለት በቃ አለ አይደለም በብዙ ነገር ሰበብ ስትሆን፣ በጣም ብዙ የተቸገሩ እናቶች፣ አባቶች አገሯ ገብታ በሚዲያ ብዙ ነገር እየሰራች ነው ያለችው። ግን ያም ሆኖ ትንሽ ባጠፋችው ጥፋት ይህ ሁሉ እንትን ማለቱ ለምን አስፈላጊ እንደሆነ አይገባኝም። ታላገብሽ ወይ ራሃ እና ይቅርታ ሰው ስለምጠብኝ ነው። ለዛ እንትን ይልክል እና ወዳጅ ናችሁ፣ ሰላም ናችሁ? አይ ሁላችሁም እንኳን ደህና መጣችሁ። እና ስለ ፋሲካ እያወራን ነበረ። እና ምንድነው ይህ ሁሉ ያጠፋችሁ? ማለት ይህ ሁሉ እርጅብኝ ለምን አስፈለገ? ሀታ ጥፋተኛ ብትሆን ራሱ ያኔ ጥፋቷን በስነስርዓት መናገር ነው እንጂ ይሄን ያክል ስድብ፣ ይሄን ያክል ውርጅብኝ ለምን አስፈለገ? አንድ እህታችን ስትሳሳት እኮ የተሳሳታችሁ ነገር ይሄ ልክ አይደለም፣ ይሄ ልክ ምንድነው የሚበረታታ ነው ብለን ሳንለይ እንደ ዝም ብለን ሰው ባን ቦርጭቅ በጣም አሪፍ ነው እኮ ማለት አብዛኞቻችን፣ አንዳንድ እህቶቻችን ባጠፉት በጥቂት ጥፋት ሰበብ አድርገን በጣም ብዙ ነገር እንናገርና ያቺ እህታችን ይበልጥ ደግሞ መንገድ እንድትስት ይበልጥ ደግሞ እንድትሳሳት ሰበብ እየሆንናት ነው፣ ህይወቷ እንድትጠላ። አሁን በጣም ብዙ እህቶች ሚዲያ ላይ አይተናል አይደል? በቅርብ ጊዜ ምንድነው ሂጂ ይለኛል ምናምን፣ እንሄድ በቃ እዛ ያሉት ሰላም በይልን ምናምን አይባልም። ይህ የሰው ህይወት ነው። ስለዚህ አንዳንዴ እኛ ራሳችን እንኳን ኃላፊነትና እንውሰድ የምንናገረው ነገር አንድ ሰው ላይ ለውጥ እንደሚያመጣው ሁሉ መጥፎ ተጽዕኖም ያሳድራል። ስለዚህ ተው ተው ተው፣ ጥሩ አይደለም። አንድ ሰው ካጠፋም ጥፋቱ በግልጽ እንንገረው፣ እንምከረው፣ እንዲቀይር ሰበብ እንሆነው እንጂ ይበልጥ ደግሞ ህይወቱን እንዲጠላ እና በዛ ጥፋት እንዲበረታታ አናደርግ ማለት ነው። በጥፋት አንድ ሰው ማውጣት ነው ያለብን እንጂ ይበልጥ ደግሞ በዛ ጥፋት እንዲዘወትር ሰበብ መሆን የለብንም። እኔ እንጃ፣ እኔ አግባብ ሆኖ አልታየኝም ማለት ነው። ይህ ሁሉ ውርጅብኝ። እሷ ደግሞ ምንም ያለችው ነገር እኮ የለም። ይህን ያክል እንደዚህ እንደዚህ ምናምን አንቺ ምናምን አያስፈልግም። ኸላስ እህቶች ሪላክስ አድርጉ ማለት ነው። አንድ ሰው በተናገረው ነገር አሁን እሷ ጥሩ ነገር ከተናገረች ለራሷ እረፍት ነው፣ መጥፎም ነገር ከተናገረች ደግሞ ለራሷ ጭንቀት ነው። ስለዚህ አንዳንዴ እንለፍ ማለት ነው፣ ማለፍ እንልመድ። ይህን ያክል እንትን የሚል ነገር ምንም የለም ማለት ነው። ወላሂ ይህን ያክል የሚያሳድብ ነገር፣ ይህ ሁሉ ነገር ክብር የሚያስነሳ ነገር ምንም የለውም። እና ሚዲያ ከተጠቀምን ለጥሩ ነገር እንጠቀም። ለምን አእምሯችን እናቆሻለን? ለምን መጥፎ ነገር ተናግረን መልካም ስራችን ለምን እናበላሻለን? እና እኔ እንጃ፣ እኔ ያስቡበት ነው የምለው። ሁላችንም ለምናደርገው ሀረካ ለምናደርገው ምንም አይነት ነገር ኃላፊነትና እንውሰድ እና አግባብ ሆኖ አላየሁትም። እና አሁንም ቢሆን እንደዚህ ስድብ ምናምን ቪዲዮ ለመስራት ሀሳብ ያለ